ጤና ይስጥልኝ። በዛሬው ቀን የምናየው የፎቶሾፕ ትምህርታችን ላይ አንድ ዋና አስፈላጊ የሆኑትን መሰረታዊ የሆነ ነገር ለማየት ነው። እሱም ፎቶሾፕ መጀመሪያ የተሰራው ራስተር የሚባል ግራፊክ ኤዲት ለማድረግ ነው። ከጊዜ በኋላ ግን እሱ ብቻ ሳይሆን ከራስተር ውጪ ቬክተርም ግራፊክን ኤዲት ማድረግ ይቻላል። እንግዲህ እነዚህ ሁለቱ የግራፊክ አይነቶች ምንድናቸው? ልዩነታቸው፣ ማዕከላቸው ምንድነው? ይሄንን ሁለት መሰረታዊ የሆኑትን ግራፊኮችን ለማወቅ የምንጠቀምባቸው አንዱ ምንድነው፣ ቬክተር ምንድነው፣ ራስተር ምንድነው፣ እንዴት ነው የተሰሩት የሚለውና አንደርስታንዲንግ እንዲኖረን ለምሳሌ ይሄንን ፒክቸር ዜብራዎች ብንመለከታቸው ከምን እንደተሰሩ ባናቅም፣ አሁን ግን ይሄንን ለመለየት ይሄን ነገር ወደ ያሳደግነው ብንሄድ ምን ለውጥ ነው ሊሰጠን የሚችል ብለን ብንመለከት፣ ለምሳሌ እያንዳንዱን ቬክተር እንትኖችን እነኚህ ፒክቸሮችን ከፍ እያደረግን ብንሄድ ትመለከቱ እንደሆነ ስዕሉ ወደ ትንንሽ አራት ማዕዘኖች ነው የተቀየሩት። እነኚህ አራት ማዕዘኖች ስዕሎች እነዚህ ናቸው። እነዚህ የነዚህ ድምር ውጤት ነው ይህንን ፒክቸር ዜብራ የሚሆነውን ስዕል ለማሳየት ያስቻለን። እነዚህ የተሰሩት የነዚህ ድምሮች ውጤት የሆነው የነዚህ የነጩም የሁሉም ነው። እንግዲህ ይህንን ስዕል እንደዚህ እንዲሆነን ሊያደርገኝ የቻለው የነዚህ አራት ማዕዘኖች ስብስብ ነው። እነዚህ አራት ማዕዘን ስብስቦች ብዙ ጊዜ እነዚህ የሚሰራው ራስተር የሚሆነው ግራፊክ ነው። በእነዚህ ድምሮች የሚሰሩት እና እነዚህ አይነት ትንንሽ ስዕሎች እነኚህ ናቸው። ትንንሾቹ የሚባሉት ፒክስል ነው የሚባሉት። የነዚህ የፒክስሎቹ ድምሮች ነው እነዚህን ግራፊክ ራስተር ሊያሰኘው የቻለው። ይህን የራስተር አሁን እያንዳንዱን እንትኖች ብንመለከት ይህንን አሁን ለምሳሌ ወስደን አይድሮፕን ወስደን እያንዳንዱን ከለሮች ብንመለከት እያንዳንዱ ከለሮች የራሳቸው የተሰሩበት ቁጥሮች አሉ። አንዱ ከአንዱ ጋር አይመሳሰልም። እያንዳንዳቸው የተሰሩት እያንዳንዱ የተወሰኑ 6 በሆኑ ቁጥሮች ነው የተሰራው እነኚህ ቀለሞች። አሁን ለምሳሌ ይሄን ነጩን ብንመለከት ነጭ ነው ብለን የምንወስደውን ብናየው ለምሳሌ ነጭ ብሎ የተባለው ይሄ ነው። ነጭ ማለት ግን አሁን ነጭ ይሄ አይደለም። አሁን ነጭ የተባለው 6ቱም ኤፍ ከሆነ ነው ነጭ ሊባል የሚችለው በከለር ውስጥ። ሌላው ለምሳሌ ጥቁር የሚባለውን ብናየው ብለን በግምት ብንወስደው ይሄ ጥቁር ከነዚህ አሁን ያወሰነው ሙሉ ጥቁር አይደለም። ሙሉ ጥቁር ማለት አሁን ለምሳሌ እዚህ ጋር ሙሉ ጥቁር ነው፣ 6ቶቹም 00 የሆኑ ናቸው። ስለዚህ የነዚህ የራስተር ግራፊክ ስራ የነዚህ ሁሉ ድምሮች ውጤት ነው ይሄንን ራስተር ግራፊክ ሊያሰኝ የቻለው። ራስተር ግራፊክ ኤጁን ብንመለከት እያንዳንዱ ፒክቸር ኤጅ ብንመለከት ከአንዱ ወደ አንዱ እያንዳንዱ ፒክስሎችን ብንመለከታቸው እነዚህ እዚህ ጋር ያሉትን ብንመለከት እያንዳንዱ መስመር ላይ ያሉትን ነገር እነዚህ ሁሉ የተለያየ መስመር ነው ያላቸው። እነዚህ በሙሉ
ራስተር ብቻ ሳይሆን ቬክተር ለመስራት ያገለግላል። እዚህ ፎቶሾፕ ራስተሮች ብዙ ጊዜ ፎቶግራፍ የምናነሳቸው ናቸው። ቬክተር ግን ብዙ ጊዜ ስዕል በእጃችን አሁን ለምሳሌ እርሳስ ወይም እስክሪብቶ ወስደን መስራት እንጀምርና ወደ ፎቶሾፕ ብናመጣቸው ብዙ ጊዜ እነሱ ቬክተር ግራፊክ ናቸው የሚሆኑት። በፒክስል የላቸውም፣ በስዕል መልክ ነው ተስለው የመጡት ማለት ነው። እነዚህ ግን እያንዳንዱ ይሄንን ሊሰጠን የሚችለው ፒክቸሩን የሚሰጠን የፒክሰሎች ጥርቅም ነው። ስለዚህ በፎቶሾፕ ራስተር ብቻ አይደለም የሚሰራው፣ ቬክተርም መስራት ይችላል። ከነዚህ ውስጥ አንዱ ለምሳሌ እንደዚህ አይነት ሬክታንግል ቱልስ ያሉትን ነገሮች ብዙ ጊዜ እንደዚህ ብንጠቀምባቸው እነዚህ ነገሮች እየጨመርን ብንሄድ አሁን ሬክታንግል ቱልስ ኤጃቸው ምንም አይለወጥም፣ ትክክለኛ ኤጅ ነው የሚሰጠን ማለት ትክክለኛ መስመር የሆነ ማለት ነው። ይሄ ነገር አሁን ለምሳሌ እንትን ቢሆን ኖሮ ራስተር ቢሆን ኖሮ እነዚህ እያንዳንዳቸው ይሄ ስዕል የተሰራበት የፒክሰል ጥርቅሞች ይሆኑ ነበር። ስለዚህ ፎቶሾፕ ራስተር ብቻ ሳይሆን ቬክተርም ግራፊክ እንሰራበት የምንችል ነው። ከዛ ውስጥ ደግሞ እነዚህ ሬክታንግል ቱልስ፣ ራውንድ ኤሊፕስ ቱልስ እነዚህ መሳሰሉትን ብዙ ጊዜ ለቬክተርስ ግራፊክ ነው የምንጠቀምባቸው። ቴክስትም እንደ ብዙ ጊዜ እነሱም ቬክተር ግራፊክ ናቸው፣ እንደነዚህ እንደ ራስተር አይደለም። እነዚህ ነገሮች ወደፊት እንዴት እንደምንጠቀምባቸው እንመለከታለን። እንግዲህ ለማጠቃለያ ላይ ያህል ራስተር ፒክቸር ከብዙ ፒክሰሎች የተሰሩ ሲሆን በቀላሉ የስዕሎቹ ቀለም መቀየር ወደ ሌላም ማስተካከል የምንችልና ብዙ ነገሮችን ማድረግ የሚቻልበት ነው ራስተር። ቬክተር ግራፊክ ግን እንደምንፈልገው እንደዚህ እንደ ራስተራው ልንጠቀምበት አንችልም። አንድ የተሰራ ነው፣ ምንም ለውጥ ለማድረግ አስቸጋሪ ነው የሚሆነው። ይህ ቬክተር ግራፊክ የተሰሩት ከብዙ ቬክተርስ ሲሆን በቀላሉ ማሳደግ እንደሚቻል ነው። በምናሳደግበት ጊዜ ቬክተር ግራፊክ ቅድም እንዳየነው ምንም አይነት ለውጥ እነኚህ ነጠብጣቦች ማለት እነዚህ ፒክሰሎች አይታዩም። ስለዚህ የእነዚህ ሁለቱ ልዩነት የቬክተር እና የራስተር ግራፊክ ልዩነቱ ይሄ ነው። በዚህ ላይ በመመስረት እንግዲህ ወደፊት የምንጠቀምባቸውን ስዕሎች በዚህ አይነት መልክ ለይተን በማወቅ የምንፈልጋቸውን ነገሮች መስራት እንደምንችል ነው። እንግዲህ እስከሚቀጥለው የቪዲዮ ትምህርታችን እስከምንገናኝ ድረስ መልካም ጊዜ፣ ደህና ሁኑ።